ተመልካቹ ክብራትና ክብራን ተመልካቾቻችን የጀጎል መልቲሚዲያ ፕሮዳክሽን ያዘጋጀ በሂባ ቲዩብ ወደናንተ የሚያደርሰው የጥር 12/2013 የዕለተ ዕሮብ የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብራችሁ ቆይታ አድርጋለሁኝ። መልካም ቆይታ። አርዕስተ ዜና። በሶማሌ ክልል በሁለት ወረዳዎች በ130 ሚሊዮን ብር ሁለት የውሃ ግድቦች እየተገነቡ መሆኑ ተገለጸ። ዓለም አቀፍ ጎብኚዎች ተፈጥሯዊ የመስህብ ስፍራዎችን ለመጎብኘት ፊታቸውን ወደ ኢትዮጵያ ማዞር አለባቸው ሲል ጸሐፊ ኤቫን ገለጸ። ተመራጩ ፕሬዝዳንት ጆ ባይደን 46ኛው የአሜሪካ ፕሬዝዳንት በመሆን ዛሬ ቃለ መሐላ ይፈጽማል። ወደ ዝርዝር ዜና እናልፋለን። ፕሬዝዳንት ሳህለወርቅ ዘውዴ የዓለም አቀፉ የትምህርት ስርዓት የወደፊት ሁኔታ ለመምከርና ለማቀድ የተቋቋመውን ኮሚሽን ሰበሰቡ። ከመላው ዓለም የተውጣጡ ምሁራንና ባለሙያዎችን ያቀፈው ኮሚሽኑ ለወደፊት ዘመናዊና ሁሉን አቀፍ ትምህርት ምን መምሰል እንዳለበት ለፖሊሲ አውጪዎች፣ ለአስተማሪዎችና ለተማሪዎች መመሪያ ሆኖ የሚያገለግል ሪፖርት እያዘጋጀ ነው። የኮሚሽኑ አባላት እስካሁን በተሰራው ስራ ላይ የተወያዩ ሲሆን ሪፖርቱ በፈረንጆቹ በ2021 መጨረሻ ላይ ይታተማል መባሉን ከፕሬዝዳንት ጽህፈት ቤት ያገኘነው መረጃ ያመለክታል። በሶማሌ ክልል በሁለት ወረዳዎች በ130 ሚሊዮን ብር የሁለት የውሃ ግድቦች እየተገነቡ መሆኑ ተገለጸ። ገርቦ እና ደግሃምዶ ወረዳዎች በ130 ሚሊዮን ብር ግድቦቹ እየተገነቡ መሆኑን የሶማሌ ክልል ውሃ ሀብት ቢሮ አስታውቋል። ግድቦቹ የንጹህ መጠጥ ውሃ ችግርን ለመቅረፍ የሚረዱ ናቸው የተባለ ሲሆን የውሃ ግድቦቹ የዝናብ ውሃን በመጠቀም ለመስኖና ለመጠጥ አገልግሎት እንዲውሉ ታስበው እየተገነቡ መሆኑን የክልሉ መንግስት ኮሚኒኬሽን አስታውቋል። የገርቦ ወረዳ ሊጠናቀቅ 6% ብቻ የቀረው ሲሆን የደጋ ሀምደው ወረዳ ደግሞ 92% መድረሱን ተገልጿል። ዓለም አቀፍ ጎብኚዎች ተፈጥሯዊ የመስህብ ስፍራዎችን ለመጎብኘት አይናቸውን ወደ ኢትዮጵያ እንዲያዞሩ ኢቫን ዲስከን የተባለው ጸሐፊ ገለጸ። ለማታደር ኔትወርክ ድረገጽ የሚጽፈው ኢቫን በ35 ሀገራት ተዘዋውሮ የጎበኘ ሲሆን በርካታ ዓለም አቀፍ ጎብኚዎች አፍሪካን ሲያስቡ ደቡብ አፍሪካና ግብፅን መዳረሻቸው ያደርጋሉ የሚለው ጸሐፊ ኢቫን እነዚህ ጎብኚዎች አፍሪካን ሌሎች የመስህብ ስፍራዎች የማየት እድል ሲያገኙ መቅረታቸውንም ያነሳል። አይናችሁን ወደ ምስራቅ አፍሪካ ኢትዮጵያ በማዞር ከዚህ በፊት ሊኖር ይችላል ብላችሁ ያልጠበቃችሁትን የተፈጥሮ መስህብ ታያላችሁ ሲል ነው ያሰፈረው። ወደ ውጭ ዜና እናልፋለን። ዲሞክራቱ ተመራጭ ፕሬዚዳንት ጆ ባይደን 46ኛው የአሜሪካ ፕሬዚዳንት በመሆን ዛሬ በነጩ ቤተ መንግስት ቃለ መሐላ ይፈጽማሉ። ተመራጩ ፕሬዚዳንት ከፍተኛ የፖለቲካ መከፋፈል፣ የኢኮኖሚ ቀውስና የኮሮና ቫይረስ ወረርሽኝ በሀገሪቱ ላይ ከፍ ያለ ጉዳት እያስከተለ በሚገኝበት ወቅት ላይ በዓለ ሲመታቸው ይካሄዳልም ተብሏል። በዛሬው ዕለት የመጀመሪያዋ ጥቁር እስያዊት ሴት የአሜሪካ ምክትል ፕሬዚዳንት በመሆን የተመረጡት ካማላ ሀሪስም ቃለ መሐላ ይፈጸማሉ ተብሎ ይጠበቃል። ለጆ ባይደን በዓለ ሲመት 25,000 ወታደሮች የጸጥታ ቁጥጥር ለማድረግ በዋሽንግተን የተሰማሩ ሲሆን በኮሮና ወረርሽኝ ምክንያት የጆ ባይደን በዓለ ሲመት ስነስርዓት እንደተለመደው በርካታ ህዝብ በተገኘበት እንደማይካሄድ ቢቢሲ በዘገባው ላይ አስፍሯል። ሳዑዲ አረቢያ በሞት የምትቀጣቸው ሰዎች ቁጥር ካለፈው ዓመት ጋር ሲነጻጸር በከፍተኛ ሁኔታ ቀንሶ ተገኝቷል። የሳዑዲ የሰብአዊ መብት ኮሚሽን እንዳለው ባለፈው የፈረንጆች ዓመት 27 ሰዎች ብቻ ናቸው በሞት የተቀጡት። ይህም በ2019 ጋር ሲነጻጸር የ85% ቅነሳ ያሳይተዋል ነው የተባለው። ይህ ለምን ሆነ በሚለው ዙሪያ ዘገባው ምናልባት ከአደገኛ እጽ አዘዋዋሪዎች ጋር የተያዙ ወንጀለኞች ጥፋተኞቹ አንድ ድል እንዲስ ተሰጣቸው የተደረገ በመሆኑ ሊሆን ይችላል የሚል ግምትም አለ። አምነስቲ ኢንተርናሽናል እንደዘገበው በ2019 ሳዑዲ አረቢያ 184 ሰዎችን በሞት የቀጣች ሲሆን ከእነዚህ ውስጥ ግማሾቹ የውጭ ሀገር ዜጎች ሲሆኑ ስድስቱ ሴቶች ናቸው ሲል ዘግቦታል። የሶማሊያ መንግስት ወታደሮቹ በሰሜን ኢትዮጵያዊ ግጭት ተሳትፏል ሲሉ የወጡ ዘገባዎች ትክክልን አይደሉም ሲል አስተባበለ። አብዲሰላም ጉሊድ የተባሉት የሶማሊያ ብሔራዊ የደህንነትና መረጃ ተቋም የቀድሞ ምክትል ኃላፊ ምንም አይነት ተጨባጭ ማስረጃ ሳያቀርቡ ለአንድ የግል ሬዲዮ 400 የሚደርሱ የሶማሊያ ወታደሮች በኢትዮጵያ ትግራይ ክልል ውስጥ በቅርቡ በተካሄደው ውጊያ ተገለዋል ሲሉ ተናግረው ነበር። ነገር ግን የሶማሊያው የማስታወቂያ ሚኒስትር ኦስማን አቡበክር የተባለውን ውድቅ በማድረግ የሶማሊያ ኃይሎች በቅርቡ በኢትዮጵያ ትግራይ ክልል ውስጥ በተካሄደው ውጊያ ላይ አልተሳተፉም ብለዋል። ይህንን በተመለከተ የኢትዮጵያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ያሉት ነገርም የለም። ለዕለቱ ይዤላችሁ የቀረብኩላችሁ የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።